ሰላም እንዴት ናችሁ? በዚህ ቪዲዮ እንግዲህ ጀላችሁ የቀረብኩት አበበ ማነዬ ይባላል። የሲቪል ኢንጂነሪንግ አምስተኛ ዓመት የቴክኒክ ተማሪ ነኝ። ይህንን አብዛኛውን ጊዜ ለአምስተኛ ዓመቶች ለኢንቴግሬትድ ዲዛይን ለምትሰሩ ስትራክቸራል ላይ ሲሆን ዲዛይን የምትሰሩ ያዘጋጀሁት ቪዲዮ ነው። ይህንን በኢታስ 2016 ነው ያዘጋጀሁት። ስለዚህ በመጀመሪያ ስለ ኢንትሮዳክሽን እንዴት እንከፍታለን እንዴት እናደርጋለን የሚለውን ነገር አጫጫኑ የተለያዩ ቪዲዮዎች አሉ። ከእነሱ ተመልከቱ። እኔን እስኪ ታብስ 2016 ሾርት ከቷል ዴስክቶፕ ካላችሁ እዚህ ላይ ራይት ክሊክ አድርጎ ኦፕን ማለት ይቻላል። በሌላኛው መልኩ ደግሞ ይሄን ዳብል ክሊክ ብናደርገውም ይከፍታል ሶፍትዌሩ። አለበለዚያ ደግሞ እዚች ጋር etabs ብንል 2016 ያመጣልና አሁን በተለየ መልኩ ደግሞ የኔ ዊንዶው 10 ነው እንደዚህ ያላችሁ እዚህ ጋር ክሊክ ብታደርጉ ቀጥታ ወደ ታች ያለውን ኮንቴክስት ተመለከቱ። etabs 2016 ምትላለች እዚች ጋር ላይ ክሊክ ብናደርግ ቀጥታ እናገኘዋለን etabs 2016 ማለት ነው። ስለዚህ ከአራቱ በአንዱ መንገድ መጠቀም ሶፍትዌራችንን እንከፍታለን ማለት ነው። ሶፍትዌራችን ሲከፍት ይሄንን ይመስላል። ዩዘራችን ከኢታብስ 2016 ይሄንን ይመስላል። ባክግራውንድ አለው። ከዚህ ባክግራውንድ ላይ ስንመለከት አራት ነገሮች አክቲቭ ሆነው እናገኛቸዋለን። እቺ በርግጥ ፋይል ላይ ሁለት ነገር ብንላቸው እነዚህ ከፋይል የሚወጡ ነገሮች ስለሆኑ ሁለት ነገር ብቻ ሄልፕ እና ፋይል የሚለው ብቻ አክቲቭ ሆነው እናገኘዋለን። አራት ናቸው። ኒው እና ኦፕን የምትለው ለብቻቸው ኤክስትራክት ነው ስለወጡ ነው። ግን የፋይል ኮንቴንት ናቸው አብረው እዛው ውስጥ ማለት ነው። ስለዚህ እነዚህ እንዴት አክቲቭ ይሆናሉ ስንል ስራ መጀመር ኒው ብለን አዲስ ሞዴል ከፈጠርን በኋላ ወይም ደግሞ ኦፕን ብለን ሴቭ ያደረግነውን ከከፈትን በኋላ እነዚህ ኮማንዶች አክቲቭ ይሆናሉ። ከነዚህ መካከል የመጀመሪያ ስራችን በእነኛው ስራ ላይ ፋይል ውስጥ ገብተን ፋይል ወይም ኒው ማለት ኦፕን አለያ ደግሞ እዚህ ጋር ኒው ብለን ስራ እናስጀምራለን። ፋይል ውስጥ በምንገባበት ሰዓት ኒው ሞዴል ማለት አዲስ ነገር ለመስራት ራሳችን ግሪድ ፈጥረን አርቲፊሻል ድራይንግ ያለውን ግሪዱን ሴንተር ስፔሲንግ ኮሎመን ስፔሲንጉን ተጠቅመን በነዛ ግሪድ ላይ ቆጥረን የራሳችን ኤግዚስት አድርገን ስራ እንደ አዲስ እንጀምር ነው። ኦፕን ማለት ደግሞ የተሰራ ስራ ነው፣ ግን ሴቭ አድርገን ያስቀመጥነው ነው። ምናልባት አንደስ ቢሆን ዲዛይን ለመስራት ነው ይችላል አቆራረጥንበት ጀምረን ከዚህ ነው እንደገና እንደ አዲስ ከፍተን የምንሰራው ማለት ነው። በመቀጠል ደግሞ ኢምፖርት አለ። እዚህ ጋር ኢምፖርት ስንል ከሌላ ሶፍትዌር እነዚህ ፕሮግራሙ ሳይከፍት መጀመሪያ አክቲቭ የሚሆኑት መጀመሪያ ኢምፖርት ስንል ከሌላ ቦታ ላይ ኤክስፖርት ያደርገነው እዚህ ጋር ኢምፖርት ብለን ተነቀበልና ኦፕን እናደርገዋለን ማለት ነው። በመቀጠል ደግሞ ኤክስፖርት ምንለው ከዚህ ሶፍትዌር ወደ ሌላ ሶፍትዌር ሽፍት አድርገን ልንሰራ ትራንስሌት አድርገን ልንሰራ ስንፈልግ ነው ማለት ነው። ከዚህ ክሬት ሪፖርት መፍጠር ነው። ስለዚህ ሪፖርት ደግሞ ይጻፍናል ላይ ሊሆን ይችላል፣ ዲዛይን ሊሆን ይችላል፣ ዲዛይን ሊሆን ይችላል፣ ዲቴይሊንግ ሊሆን ይችላል። ስለዚህ እሱን ሪፖርት መፍጠር ነው። ፕሮጀክት ኢንፎርሜሽን የምንላቸው ደግሞ ምንድናቸው ስንል ኢንፎርሜሽን ይሄ ክሊንት ኔም የዲዛይን እንሰራለን ሰው ባይባል እናስገባለን። ፕሮጀክት ኔም ምን አይነት ፕሮጀክት ሬዲዮቻል ነው ኮንቨርሽን የሚለው ፕሮጀክት ነምበር ስንተኛ ድንጋችን ነው። ልክ እነዚህን ነገሮች እናስገባለን ማለት ነው። ከዚያ የመጀመሪያ ስራችን ይቅርታ ኒው ሞዴል እንልና ኒው ሞዴል ብለን ስናስጀምረው እነዚህ ሶስት አማራጮችን ያመጣልናል። ከሶስት አማራጮች ውስጥ እኛ ሶስተኛዋን ቢልት ሴቲንግ የራሳችን ሴቲንግ ፈጥረን ወይም ማለት መርጠን እዚህ ፕሮግራሙ ላይ የተቀመጡ አሉ የገቡ ኮዶች አሉ። እነዚህ ኮዶች ወይም ካንትሪውን እንመርጣለን። ማንኛው ካንትሪ ኮድ ነው እኛ የምንሰራው ስለ ኢሮፒያ ጋር የሚመስለኛ ኮድ በሱ ሰሌክት እናደርግለታለን ማለት ነው። ሜንቴን ማለት ይሄ ኤስአይ ዩኒት ነው። የመጀመሪያው ዲስፕሌይ ዩኒት በምን በሜትሪክ ነው የሚጠቀመው ሜትሪክ ነው ያለው ነው። ስለዚህ በሜትሪክ እንጠቀማለን እሱ። ይሄ ስቲል ዲዛይን ሴክሽን ይሄ ለስቲል ስትራክቸር የምንሰራበት ናቸው። እነዚህ ስትራክቸራቸውን ሴክሽናቸውን ዲፋይን አድርገን ማለት ሴክሽን እነዚህን ሴክሽኖችን ዲፋይን እናደርግበት አሁንም በኢሮፒያን ኮድ ነው። በድሮ ኮድ ዲፋይን አድርገን እናስቀምጥለታለን ማለት ነው። ስቲል ዲዛይን ደግሞ ሪቫራችን ሰሌክት የሚያደርግልን የኮድ 2003 2005 ላይ ነው አፕሎድ የሆነው 2016 ላይ። ከዚያ መቀጠል ደግሞ ኮንክሪት ደግሞ ኮድ 2004ን አድርገን አስተካክለንለት ይሄንን መስሪያ ዩኒታችን ነው እያስገባንለት ያለ ነው ማለት ነው። ኦኬ ብለን እንወጣለን ማለት ነው። ከዚያ በኋላ ይሄንን በኋላ የምንመለከተው እንግዲህ ብለን ኦኬ ብለን እንወጣ። ባክግራውንዳችን ይሄንን ይመስልና እንደዚህ ብሎ ከመጣ በኋላ ጨለማ አካባቢ በሆነበት ሰዓት አይናችን እንዳይንጸባረቅ ምናምን መቀየር እንችላለን። እናያለን።
ከዚህ መቀጠል እነዚህ ኮመንት አክቲቭ ሆነዋል ነው። እነዚህ አክቲቭ ከሆኑልን በኋላ ኤዲት የምናደርገው እያንዳንዳቸውን አንድ ወር ሄዶ ወደ ኋላ መመለስ መስራት ደግሞ ተሳስተን ድንገት መልሰን ከሆነ ወደፊት እንድንመለስ ከት ኮፒ ፔስት እነዚህ ነገሮችን ቪው ኤዲቲንግ ውስጥ ነው የምናገኛቸው። እነዚህ ቴምፕሌቶች ሪሊስትራችን መጨመር ሲፈልግ እንደ ደግሞ ኤዲት ስቶሪ ግሪድ ስቶሪውን ሄቱን ደግሞ መቀነስ ማሳነስ ሌላ መጨመር ስንፈልግ ግሪድ ላይን ሴሌክትድ እንደና ግሪድ ኦፕሽን የግሪድ ኤዲት በምናደርግበት ሰዓት እንጠቀም ሩፕሊኬት ማብዛት ስንጨምር እነዚህ አይነት ነገሮችን የምንጠቀምበት ቦታ ላይ ኤክስትሩድ ማለት ደግሞ ኤክስትሩድ ጆይንት ቱ ፍሬም ጆይንት ወይም ፖይንትን ወደ ጆይንት ወደ ፍሬም የሚቀየር ኤክስትሩድ ፍሬም ቱ ሼል ፍሬም እንጂ ደግሞ ወደ ሼልነት የሚቀየር እነዚህ አይነት ነገሮች ኤዲቲንግ ውስጥ የምናደርጋቸው ነገሮች ናቸው ማለት ነው። ስትሪፕን ጨምሮ ማለት ነው። ለስላል ሚድል ኮሎን ስትሪፕ እነሱን ከመስራት ጀምሮ ማለት ነው። ቪው የምንለው እይታ ነው። እይታችን እንዴት እናስተካክላለን? የድሮይንጋችን ስሪዲ በስሪዲ በኢሊቬሽን በፕላን የምንሉት ነገሮች ቼንጅ የምናደርግበት ነው። አሁን ለምሳሌ ይሄ ስቶሪ 4 ላይ 12 ሜትር ቶፕ ነው እያሳየን ያለን ነው። ስለዚህ ቪዋችንን ቀይረን እኛ ወደ ኢሊቬሽን እንፈልጋለን ብለን ወደ ኢሊቬሽን ቼንጅ ብናደርገው እዚህ ጋር ኖርማል ቀጥታ ወደ ስቶሪ ቤዝ ስቶሪ 1 ስቶሪ 2 ስቶሪ 3 ስቶሪ 4 እያለ ወደ ኢሊቬሽን ቼንጅ ያደርገዋል ማለት ነው።